እንደምናላችሁ ተማሪዎች፣ ይህ በእውቀት ቲዩብ የተዘጋጀ የሚቀርብላችሁ ተከታታይ የቪዲዮ የትምህርት ፕሮግራም ነው። በዛሬው የቪዲዮ የትምህርት ፕሮግራማችን የዘጠነኛ ክፍል አማርኛ እናያለን። ምዕራፍ አምስት ወር ቻፕተር ፋይፍን አብረን እናያለን ማለት ነው። ምዕራፍ አምስት ወይም ቻፕተር ፋይፍ የተሰባውት ስለ ግጥም የሚያወራ ርዕስ ነው። ግጥም ምንድን ነው የሚለውን አብረን ለማየት ነው። ስለ ስነ ግጥም እናወራለን ማለት ነው። ስነ ግጥም ምንድን ነው? የስነ ግጥም ባህሪያቶችስ ምን ምንድን ናቸው የሚለውን አብረን ለማየት እንሞክራለን። የስነ ግጥም ምንነት ምንድን ነው? ስነ ግጥም ኖርማሊ፣ ግጥም ማለት የስነ ግጥም ባህሪ የሰውን ስሜት መግዛት የሚችል በጣም የሚገርም በጣም አቅም ያለው የሰዎችን ስሜት መማረግ የሚችል መግዛት የሚችል በቃልና በጽሁፍ የሚገኝ ጥበብ ነው። ስለዚህ ማለት ነው ከስነ ጽሁፍ ሁሉ በጣም ረጅም ጊዜ መቆየት የሚችል ነው። በዛ ላይ ረጅም ጊዜ ረጅም እድሜ ያለው ግጥም በጥቂት ቃላት አማካኝነት ሰፊ እምቅ መልእክትን ማስተላለፍ የምንችልበት ሂደት ነው። ሌላው ደግሞ ግጥም ጥቂት ቃላት አማካኝነት ሰፊ እምቅ የማስተላለፍ አቅም አለው። ስነ ግጥም የብዙ ስዕላዊ መግለጫ ይሰጠናል። በስዕል በቅ የሚናገር ስዕል ማለት ነው። በግጥም የተለያዩ ነገሮችን በስዕላዊ መግለጫ መስጠት እንችላለን። እነዚህ እንግዲህ በሙሉ ስለ ስነ ግጥም የተለያዩ ፖይንቶች የሚያወሩልን ፖይንቶች ናቸው። ስለ ግጥም ስናወራ ማለት ነው። ሶ ስነ ግጥም በኖርማሊ በቃል በጽሁፍ የሚገኝ ጥበብ ነው። በቃላት ወይም በጽሁፍ ነው የምናገኘው። ከስነ ጽሁፍ ሁሉ ረጅም እድሜ እንዳለው ተነጋግረናል። ሌላው ምንድን ነው? ስነ ግጥም የሰው ልጅ በብዙ መልኩ በተለያየ ጥበቡን የሚያሳይበት አንዱ የሰው ልጅ የስነ ጽሁፍ ታሪክ የወለደው ወይም ደግሞ በስነ ጽሁፍ ታሪክ ውስጥ ትልቅ ድርሻ ያለው ምንድን ነው? የስነ ጽሁፍ ዘርፍ ነው ማለት ነው። ኦኬ ሶ ስለ ስነ ጽሁፍ በጥቂት ቃላት አማካኝነት አሁን ሰፊ ቃላት አምቁ ሀሳቦችን ምን ማድረግ ይችላል? ጥልቅ መልእክቶችን ማስተላለፍ ይችላል። እነዚህ ስሜቶችን አግዝፎ አጉልቶ ተጨባጭነት አላብሶ መግለጽ መቻል ሳይሆን በሙዚቃዊ ቃናዊ የተደራሲውን ስሜት በደንብ አድርጎ የሚገልጽ ሙዚቃዊ ቃና ያለው አገላለጽ የደራሲውን ስሜት መንካት የሚችል ጥበብ ነው እንግዲህ ስነ ግጥም የምንለው ማለት ነው። ሌላው ቤት የግጥም ሙያዊ ቃላት አሉ። ግጥም የተለያዩ ሙያዊ ቃላቶች አሉት። ሙያዊ ቃላት ማለት ግጥም ላይ ብቻ የምንጠቀሟቸው የቃላት አካሄዶች ማለት ነው። ከእነዚህ ሙያዊ ቃላት ውስጥ በግጥም ውስጥ የሚነሱ የተለያዩ ቃላት ሀረጋት አሉ። እነሱንም አሁን እንደሚከተለው እነግራችኋለሁ። ኦኬ አንደኛ ለምሳሌ ስንኝ ነው። ስንኝ የግጥም አንድ መስመር ነው። ኦኬ ተሳክቶ ሲያበቃ ስንኝ ይባላል። የተለያዩ ሀረጎችን ያካተተ የግጥም አንድ መስመር ነው ማለት ነው ስንኝ። ሌላው ስንኝ እንደዚህ ነው። ሀረግ አለ። ሀረግ ማለት በአንድ ትንፋሽ ብቻ የሚነበብ የስንኝ ክፍል ሀረግ ተብሎ ይጠራል። ሀረጉ በስንኝ መጀመሪያ ላይ ካለ መነሻ ሀረግ፣ በመጨረሻ ላይ ከተገኘ ደግሞ መድረሻ ሀረግ ይባላል። ኦኬ በስንኙ መጀመሪያ ላይ ከተገኘ መነሻ ሀረግ፣ በስንኙ መጨረሻ ላይ ከተገኘ ምን መድረሻ ሀረግ ብለን እንጠቅሰዋለን ማለት ነው። ሌላው ደግሞ ምንድን ነው? ቤት ነው። ቤት ቤት የምንለው የግጥሙ የመጨረሻዎቹ ስንኝ ማለት ቤት፣ በስንኝ መጨረሻ ላይ ያለው ቃል የመጨረሻው ሆሄ ወይም ድምጽ ነው። መታ፣ ቤት መታ እንላለን ማለት ነው። ሌላው ደግሞ ምንድን ነው? ቤት መታ የምንለው ቤት መታ የምንለው ምንድን ነው? አንድ ስንኝ ከላይኛው ጋር ቤት መታ አንድ ስንኝ በምጣኔ ተሳክቶ ሲጨርስ ወይም ደግሞ አንድ አይነት ድምጸት ሲኖረው ምን ይባላል? ቤት መታ ይባላል ማለት ነው። ቤት ደፋ ደግሞ ይባላል። ግጥሙ ባለ ሁለት ስንኝ ከሆነ የሁለተኛው ስንኝ ቤት የመጀመሪያው ጋር ተጣምሮ ቤት ተመሳሳይ ድምጽ የመጀመሪያው ስንኝ በሁለተኛው ስንኝ ጋር ማለት ነው ተመሳሳይ ድምጸት ሲኖረው ምን እንለዋለን? ቤት ደፋ እንለዋለን ወይም ቤት መድፊያ እንለዋለን ማለት ነው። ስድስተኛው ቤት መምቻ ቃሌ እንለዋለን። በተመሳሳይ ሆሄ ድምጸት የሚጨርሱ ስንኞች የተመሰረተ በግጥም የመጀመሪያዎቹ ስንኞች የመጨረሻዎቹ አረፍተ ነገሮች ምን እንላቸዋለን? ቤት መምቻ ቃል ነው እንላለን ማለት ነው። የመጨረሻውን ቃል ማለት ነው። ሌላው ፖይንት ደግሞ ቤት መድፊያ ቃል የምንለው ነው። ሰባተኛ ቤት መድፊያ ቃል በተመሳሳይ ሆሄ ድምጸት በሚጨርስበት ስንኝ ኦኬ የተመሰረተ የግጥም የመጨረሻው ስንኝ ምን ይባላል? መነሻ ቃል ነው ቤት
መድፊያ ቃል የምንለው ማለት ነው። የመጨረሻው ስኒ መነሻ ቃል፣ ቤት መምቻ ቃል የምንለው በተመሳሳይ ሆሄ ድምጸት የሚጨርሱ ስንኞች የተመሰረተ ግጥም የመጀመሪያዎቹ ስንኞች መጨረሻ ቃል ነው ቤት መምቻ ቃል የምንለው። ቤት መድፊያ ቃል የምንለው ደግሞ ምንድን ነው? በተመሳሳይ ሆሄ ድምጽ ማለት ነው በሚጨርሱ ስንኞች የተመሰረተ ግጥም የመጨረሻው ስንኝ ምን ይባላል? ቤት መድፊያ ይባላል። ይሄ እንግዲህ ስለ ግጥም የተለያዩ ፖይንቶች የምናነሳበት ሀሳብ ነው። ስምንተኛ አለን። ስምንተኛው አርኬ እንለዋለን ወይም አንጓ ማለት ነው። አርኬ ወይም አንጓ በአንድ አይነት ቤት የተደረደሩ ስንኞች ስብስብ ሲሆን በአራት ነጥብ ይዘጋል። ኖርማሊ በስንት ነጥብ ይዘጋል? በአራት ነጥብ ይዘጋል ማለት ነው። ይህንን አርኬ እንለዋለን። በአንድ አይነት ቤት የተደረደሩ ስንኞች ስብስብ ሲሆን በአራት ነጥብ ነው የሚዘጋው። ሀሳቡም አንድ ነው። እንግዲህ ስለ ግጥም እነዚህ ፖይንቶች በሙሉ ይነሳሉ ማለት ነው። ሌላው ደግሞ የምናየው ዘይቤ ነው። ዘይቤ ምንድን ነው ስንል ዘይቤ ምንድን ነው? ዘይቤ ማለት በግጥም ውስጥ የተለያየ ወይም ደግሞ በአነጋገር ውስጥ ወይም በቋንቋ ውስጥ ነገሮችን የምንገልጽበት የተለያየ መንገድ ወይም ዘዴ ነው ማለት ነው። ዘይቤ ብዙ አይነት አለ። ዘይቤ ምንነት ዘይቤ ሀሳብን ለጆሮ በሚጥም መንገድ ማቅረብ ነው። ኦኬ፣ የሚረዳ የቋንቋ አጠቃቀም ነው። ሆ ለምሳሌ ጸጉሯ ቆንጆ ነው የሚለውን አረፍተ ነገር ለመግለጽ ብንፈልግ ማለት ነው። ወይም ደግሞ ጸጉሯ ቆንጆ ነው ወይም ጸጉሯ ልክ የጸጉሯን በጣም ቆንጆነቱን ለመግለጽ ጸጉሯ የሐር ነድ ይመስላል ሊላ ይችላል አይደል? ይሄ እንግዲህ ዘይቤ አገላለጽ ዘይቤ ነው። ዘይቤዎች ብዙ አይነት ዘይቤዎች አሉ። ጸጉሯ የሐር ነድ ይመስላል የሚለው የመጀመሪያ ዘይቤ አባባል አረፍተ ነገር ነው አይደል? የጸጉሯን ጥሩነት ቢነግረን እንደ ሁለተኛው አረፍተ ነገርም ግን አሁን ጸጉሯ ጥሩ ነው የሚለው የመጀመሪያው አለ፣ ግን ጸጉሯ የሐር ነድ ይመስላል የሚለው በደንብ ሞር ይገልጽልናል ማለት ነው። እንደዚህ አይነት አገላለጽ ምን እንለዋለን? ዘይቤ አይ ወይም በዘይቤ ዘይቤ መግለጽ ይባላል። ብዙ አይነት ዘይቤዎች አሉ። የዘይቤ አይነቶች ውስጥ አንደኛው የዘይቤ አይነቶች በአማርኛ ቆርቆ በርከት ያለ የዘይቤ አይነቶች አሉ። ከእነሱ መካከል ደግሞ የሚከተለው ነግራቸዋለሁ። አንደኛ ለምሳሌ ምን እንትን ነው ይሄኛው ዘይቤ ነው። ምን የሚለው ዘይቤ ተነጻጻሪ ዘይቤ ማነጻጸር፣ አንድ ነገር በቃ ማነጻጸር፣ እንደ አንበሳ ምናምን ይሄ ለየት ያለ ነገር ሲገጥመን ወይም ደግሞ ከሌላ ነገር ጋር የተለያየ ጎር ያሉ ሁለት ነገሮችን በመውሰድ በመካከላቸው ያለውን ተመሳሳይነት እያነጻጸን የሚያቀርብበት ዘይቤ ነው። ለምሳሌ የቶሊ ፉት ወይ ደግሞ ጫልቱ እንደ ፀሐይ ታበራለች ለሚ ለምሳሌ የቶሊ ፊት የሐምላን ጨለማ ይመስላል። የሐምሌን ጨለማ ለማለት ነው። እንግዲህ ፊቱ በጣም ደባሪ ሆኗል ማለት ነው። ፊቱን ከሐምኒ ጨለማ ጋር ወር ደግሞ ጫልቱ እንደ ፀሐይ ታበራለች። እንደ ፀሐይ እኮ የሚያበር የለም፣ ግን የፊቷን ድምቀት ለመግለጽ እንደ የሚል ነገር ይጠቀማል ማለት ነው። ተነጻጻሪ ዘይቤ የተለያዩ ሌላው ማነጻጸሪያ ዘይቤዎች ወይም ደግሞ የተለያዩ ማነጻጸሪያዎችን ይጠቀማል። ኦኬ፣ ተነጻጻሪ ዘይቤ ሌላው ለዋጭ ዘይቤ ነው። ለዋጭ ዘይቤ ላይ ምን አለ? ለዋጭ ዘይቤ መለወጥ ነው። በቃ ጅብ ነው ምናምን። ይህ ዘይቤ ቃሉ እንደሚያመለክተው የአንድን ባህሪ ለሌላው በመስጠት መለወጥ የሚያቀርብ የዘይቤ አይነት ነው። ለምሳሌ አነጻጻሪ ዜጋ የሚያመሳሰለ ባህሪ ቢኖረም እንደ አነጻጻሪ ዜቤ ግን እንትን አይልም። የሚመሳሰል እንደ ይመስላል ያህል የመሳሰሉትን ማነጻጸሪያዎች አይጠቀምም። ግን እንደ ፀሐይ ታበራለች ነው ሲሆን ጅብ ነው የሚለው በቃ ፀሐይ ነች አይነት ነገሮችን ነው የሚጠቀመው። ኦኬ፣ እዚኛው ላይ ማለት ለምሳሌ አንበሳ ነው፣ ልጁ አሳማ ነው። በቃ ሆዳም ሰው ሲገርማቸው የአሳማ ነው። ይሄኛው ምን አይነት ዘይቤ ይባላል? ለዋጭ ዘይቤ እንለዋለን ማለት ነው። ሶስተኛ የዘይቤ አይነት ምንድን ነው? ሶስተኛ የዘይቤ አይነት ሰውኛ ነው። ልክ እንደ ሰው የሰው ላልሆኑ ባህሪዎች የሰውኛን የሰውን ገጸ ባህሪ ማላበስ ሰውኛ ዘይቤ ይባላል። የሰውን ልዩ ልዩ ባህሪ፣ ድርጊትን፣ ችሎታን ሰው ላልሆኑ ነገሮች ለእንስሳ፣ ለተክሎች፣ ለግዑዝ በመስጠት የምንሰጠው ነገር ሰውኛ ይባላል። እኔ ከሞትኩ ሰርዶ ይብቀል አለች አህያ እንላለን። ምሳሌ አህያ እንደዚህ አትልም አይደለ? ግን ልክ የሰውን ባህሪ መስጠት፣ ጨለማው ስቅስቅ ብሎ አለቀሰ ብትለው ጨለማ አያለቅስም፣ ግን የሰውን ባህሪ እንደሰጥ ይሄኛው ሰውኛ ዘይቤ ይባላል። ስለዚህ ይሄ እንግዲህ ዚስ ኢዝ ኦል አባውት ምዕራፍ አምስት ይህንን ይመስል ነበረ። በቀጣይ ምዕራፍ ስድስትን አብረን እናያለን። በዛሬ የቪዲዮ ፕሮግራማችን የተለያዩ ፖይንቶችን ለማንሳት ሞክረናል። በቀጣይ የቪዲዮ ፕሮግራም እስከምንገናኝ ድረስ ሰላም ቆዩ።